የትራንስፖርት ሚኒስቴርና ተጠሪ ተቋማት ሰራተኞች መጪውን የገና በዓል ምክንያት በማድረግ ለመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል የገንዘብና የአይነት ድጋፍ አድርገዋል። ድጋፉን የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ለማዕከሉ መስራችና ስራ አስኪያጅ ቢኒያም በለጠ አስረክበዋል። በዚህ ወቅት የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ ማዕከሉ ጧሪና ደጋፊ የሌላቸው ወገኖችን በማሰባሰብ አርአያነት ያለው መልካም ስራ እያከናወነ እንደሚገኝ ገልጸዋል። የትራንስፖርትና ሎጂስቲክስ ሚኒስቴር ከተጠሪ ተቋማት ጋር በመሆን የ2.1 ሚሊዮን ብር ድጋፍ ማድረጉንም ተናግረዋል። በተጨማሪም የሚኒስቴር መስሪያ ቤቱና የተጠሪ ተቋማት የብልጽግና ፓርቲ አባላት የገንዘብ መዋጮ በማድረግ ያሰባሰቡትን 143,400 ብር ለማህበሩ አስረክበዋል። ከገንዘብ ድጋፉ በተጨማሪ የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል እያስገነባ ለሚገኘው ህንጻ ግንባታ የሚውሉ ቁሳቁሶችን በማጓጓዝ ድጋፍ እንደሚያደርጉም ቃል ገብተዋል። የገና በዓል ነውና በዓልን ቢያንስ የአንድ ቀን በዓል የቀኑ ወጪያችሁ ከሚሊዮን ብር በላይ እንደሆነ አይተናልና ሰምተናልና ለአመት በዓል መዋያ ይሆንላችሁ ይሆን ዘንድ ብለን ደግሞ 2.1 ሚሊዮን ብር በገንዘብ 4.6 ሚሊዮን ብር ደግሞ መቄዶንያ ለሚያሰራቸው ህንፃዎች ግብዓት የሚሆኑ ብረታ ብረትም ይሁን ሌሎች የሚጭናቸው የጭነት ቁሳቁሶች በ4.6 ሚሊዮን ግምት በነፃ ለመጫን ቃል የቀባ ነው። እኔም ተጠሪ ተቋማት የሚስራ ባልደረቦችም ባለን አቅም ከዚህ ተቋም ጎን እንደምንቆም ቃል እገባለሁ። በተጨማሪም ለማዕከሉ የአልባሳት ድጋፍም አድርገዋል። የመቄዶንያ አረጋውያንና የአእምሮ ህሙማን መርጃ ማዕከል መስራችና ስራ አስኪያጅ ቢኒያም በለጠ ማዕከሉ ከ7500 በላይ የሚሆኑ ወገኖችን እያገዘ ይገኛል ብለዋል። በዚህ መነሻነትም የገናን በዓል ምክንያት በማድረግ የትራንስፖርትና ሎጂስቲክስ ሚኒስቴር ተጠሪ ተቋማቱን በማስተባበር ላበረከተው የገንዘብና የአይነት ድጋፍ ምስጋና አቅርበዋል። በማዕከሉ ለሚገኙ ወገኖችም በቀን ከ1 ሚሊዮን ብር በላይ ወጪ እንደሚጠይቅ ጠቁመው ተቋማትና ግለሰቦችም ለማዕከሉ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጠይቀዋል። መጥቶ ማየታቸው ብቻ ለእኛ ትልቅ ነገር ነው። ሌላውን ተዉትና ማለት ነው መጥቶ ማየት ብቻ ምን ያህል ደስ ይላቸዋል። እዚህ ያሉ አባቶች፣ እናቶች፣ እኔም ጭምር ማለት ነው። እግዚአብሔር ይስጥልን። እንግዲህ ለቤተሰቦቻቸው ልጆቻቸውን እግዚአብሔር ያሳድግላቸው። ለቤተሰቦቻቸው እንግዲህ ጸሎት የሚያደርጉ ትልልቅ አባቶች ነው ያሉት። በጣም እናመሰግናለን። ቢኒያምን ረዳችሁ ማለት 7500 ማህበረሰብ ረዳችሁ ማለት ነው። እንደዚሁም በየክፍለ ሀገሩ ብዙ ድርጅቶች እየተቋቋሙ አሉ። ለእነዚያም ሎጂስቲክ ብዙ መኪናዎችም የትራንስፖርቶችም ያስፈልጉታል። እንደዚሁም እናንተ ልትረዱት ይገባል ማለት ነው። እሱን ረዳችሁ ማለት ደካሞችን ረዳችሁ ማለት ነው። በዚቹ ቀን ብቻ ተያይተን ለመለያየት ሳይሆን ቀጣዩ ተከታታይ ዘመናትን ሁሉ እድሜና ጸጋውን በረከቱን እግዚአብሔር እስካደለን ድረስ አንድ ላይ ሆነን ተረዳድተን እርስዎም እግዚአብሔር በፈቀደለት ሁሉ እንዲረዱን እኛም እግዚአብሔር በፈቀደልን በጾም በጸሎታችን በምርቃናችን እንረዳለን። በማዕከሉ ድጋፍ እየተደረገላቸው የሚገኙ ወገኖችም ኢትዮጵያውያን እያደረጉላቸው ለሚገኘው ድጋፍ ምስጋና አቅርበዋል። በቀጣይም የበርካታ አቅመ ደካማ ጧሪና ደጋፊ የሌላቸውን ወገኖች ተስፋ እያለመለመ ለሚገኘው ማዕከል የሚያደርጉትንም እገዛ ተጠናክሮ እንዲቀጥልም ጠይቀዋል።